አብዛኛውን ጊዜ የምንቸገረበት ነገር ምንድነው? ሰው ሲታመም ወይ ደሞ አደጋ በሚደርስበት ጊዜ መግቢያ እናጣለን። ለምሳሌ መኪና የሚገባበት ወይ ደሞ ያ ነገር ያስቸግራል። ይሄ ቤት ታዲያ ምን ይቀርፋል ብለ ታስባለህ? እነዚህ ነገሮች ታሳቢ ያደረገ ነው ፓርኪንግ ኤሪያችን ላይ ሲሊንጌቱን በጣም ከፍ ያለ ስለሆነ ጥሩ ቬንቲሌሽን ከመፍጠር በዘለለ የእሳት አደጋ ተሽከርካሪዎች፣ አምቡላንስ ገብቶ መውጣት እንዲችሉ የሚያስችል ከፍታ አላቸው ቤቶቹ። ሊፍቶቻችንም ይህን ታሳቢ ያደረገ ነው። ሰፊ ስለሆነ ወደ 3 ሜትር ከ20 አካባቢ ስፋት ስላለው ስትሬቸር ገብቶ መውጣት ይችላል። የሆስፒታል አፓርትመንት በትክክል እዚህ ላለው ሬዚደንት ሜምበር ሰርቪስ ሊሰጡ የሚችሉ ፋሲሊቲዎችን የያዘልን ብሎክ ነው የሚሆነው። በተጨማሪ ማለት ነው ያ ስዊሚንግ ፑሎች አሉት፣ ጂምናዚየም ይኖረዋል፣ ኢንዶር የሆኑ ፕሌይንግ ግራውንዶች አሉት ለአዋቂም ለልጆችም የሚሆን ባስኬትቦል ግራውንድ፣ ቴኒስ፣ ከዛ በዘለለ ደግሞ ፉትሳል ፒች፣ ጠበብ ያለች የእግር ኳስ መጫወቻ ስፍራ እንዲሁም አዳራሽ የሚይዝ ነው የሚሆነው ኮሚናል ቢልዲንጋችን ማለት ነው። አፎርድ የሚያደርጉትን መውሰድ ይችላሉ። እንዳቅማቸው ሁሉም ለሁሉም አዘጋጅተናል እንደማለት ነው። አዘጋጅተናል በሚገባ። ውድ ተመልካቾቼ ዛሬ እንግዲህ የሚገኘው በአሜባራ ፕሮፐርቲስ ነው። አሜባራ ፕሮፐርቲስ በድርጅታቸው ጋብዘውኛል። ስለ ድርጅታቸው ያለውን ኢንፎርሜሽን ከእነሱ ጋር በማድረገው ቆይታ መከታተል ትችላላችሁ። ያለውን ቆይታ እንድትከታተሉ ስል በአክብሮት ጠይቃለሁ። አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ አሜባራዎች? እንኳን በሰላም ቆያችሁኝ። እሺ፣ አመሰግናለሁ። እንኳን ደህና መጣ ዶክተር። እንኳን ደህና ቆየኝ ምርቱ። ባይ ዘ ዌይ በጣም ቻናልህን ከሚከታተሉ ሰዎች መካከል አንዱ ነኝ። በጣም ጥሩ መልእክት ነው ብታስተላልፈው፣ ብዙ ነገሮችን በዛ ማወቅ ችያለሁ። እንግዲህ ዛሬም ወደ ቢሮችን የጋበዝኩህ አንተ ከምትሰራቸው ኮንቴንቶች ጋር ተያያዥ የሆኑ አዳዲስ ነገሮች ከኛ ጋርም እኛ ሳይት ላይ ያሉ ነገሮች አሉና እሱን እንድናወራ ነበር። በነገራችን ላይ የመጀመሪያ ጊዜ ነው በፕሮፐርቲ ደረጃ ከአንተ ጋር የተያያዘ ነገር አለ እንድትመታ እንድትቆመኝን እንፈልጋለን የሚል ድርጅት ሲጠራኝ የመጀመሪያ ጊዜ ነው። እንዲሁም ለመስማት ራሱ ጓጉቻ አለው እና በጣም ጥሩ ነገር አለ። መጨረሻ ላይ ስንጨርስ በጣም ብዙ ነገሮችን ደስ ብሎ እንደምታገኝ ተስፋ አደርጋለሁ። መልካም። እስቲ ስለ አሜባራ ፕሮፐርቲስ እንግዲህ ብዙ ነገር ይወራል እና ስለ አሜባራ እንዲያው ከትርጉም አሜባራ ስለምን ተባለ ከዛም ራሱ ብንጀምር ደስ ይለኛል። በጣም ጥሩ። እንግዲህ በመጀመሪያም ያው እንኳን ደህና መጣ ማለት እንፈልጋለን እንደ ድርጅት፣ ምክንያቱም ያው ለበጎ መገናኘቱ በጣም ጥሩ ነገር ነው እና ወደ ካምፓኒያችን ስንገባ አሜባራ ፕሮፐርቲስ እንግዲህ ከመባሉ በፊት አሜባራ ቢዝነስ ግሩፕ ነው። አሜባራ ፕሮፐርቲስ ዛሬ የተገኘንበት ከካምፓኒዎቹ ከእህት ኩባንያዎቹ አንደኛው የሆነው ካምፓኒ ነው። ግን ከዛ በፊት ስለ አሜባራ የተወሰነ ላውራህና አሜባራ እንግዲህ የዛሬ 30 ዓመት አካባቢ አፋር ክልል ውስጥ የተመሰረተ ድርጅት ነው። መጀመሪያ ስራውን ሲጀምር በአግሪካልቸር ስራ ነው ስራውን የጀመረው። ወደ 7000 ሄክታር የሚሆን ጥጥ በማምረት ነው ስራውን የጀመረው። ከዛም በኋላ እንግዲህ እዛው የ7000 ሄክታሩ ላይ አላቆምም፣ ወደ ደቡብ ኢትዮጵያ ማለትም አርባ ምንጭ ላይ ተሰዶና ኦሞ ዞን ውስጥ ስራውን በማስፋፋት በአጠቃላይ አሜባራ አሁን ላይ ወደ 17000 ሄክታር የሚጠጋ ጥጥ በማስተዳደር ላይ ይገኛል። እንግዲህ በዚህ ከጥጥ ጋር በተገናኘ ስራ በኢትዮጵያ ትልቁ ጥጥ ኤክስፖርተር ሆኖ ይገኛል ማለት ነው። ለዚያም እንግዲህ ማስረጃ የሚሆኑ ብዙ ዋንጫዎች እዚህ ቢሮችን ውስጥ እንግዲህ እንደምትመለከታቸው ከበር ጀምሮ ስገባ የተለያዩ ዋንጫዎች አሉ። እዚህ ጋር ማያቸው ጥሩ ጥሩ ስጦታዎችን እያየሁኝ ነበር እና አዲስ አበባ መስተዳደር ነው የሚታየኝ እዛ ጋር። አዎ፣ አዲስ አበባ መስተዳደር ባለ በኢንተርናሽናል ለንደን ላይ እንደዚሁም ኳሊቲ አዋርዶችን በተለያዩ ቦታ በኤሮፕም ደረጃ ያሸነፍናቸው አዋርዶችም አሉ። እንግዲህ ሌላኛው በአሜባራ ስር የምናገኘው ከጥጡ በመቀጠር እንግዲህ አልቆመም፣ የመስፋት ስራውን ተያይዙታል። አዲስ ሞጆን መቼም ታውቀዋለህ። አዲስ ሞጆ ዘይት እንግዲህ ብዙ ኢትዮጵያውያን ያውቁታል። ኢትዮጵያ ውስጥ ለረጅም ጊዜ የቆየ ድርጅት ነው። እሱም እንዲሁ በአሜባራ ስር የሚገኝ ድርጅት ነው። ሌላው በአሜባራ ስር የምናገኘው አሜባራ አቪዬሽን ይባላል። አሜባራ አቪዬሽን እንግዲህ በስሩ ወደ 5 አውሮፕላኖች ያለው ድርጅት ነው። እንግዲህ ይሄ ድርጅት በዋነኝነት የትራንስፖርቴሽን ወይም የካርጎ ሰርቪስ ሳይሆን የሚሰጠው የኬሚካል ርጭቶችን ኮንትራት እየወሰደም እንደዚሁ በራሱ ማሳ ላይም ይሰራል ማለት ነው። ለምሳሌ አንበጣ መንጋ ወይም ደግሞ ጸረ አረም በሚያስፈልግበት ጊዜ ርጭቶችን ያከናውናል። ሌላው በአሜባራ ስር የምናገኘው ድርጅት አሜባራ ትሬዲንግ ይባላል። ኢምፖርትና ኤክስፖርት ላይ የሚሰራ ድርጅትም አለው እንደዚሁ።
ሌላው አሚባራ ትራንስፖርት ይባላል። ወደ 30 ቢጠጉ ተሳቢ መኪኖች በዝርዝር ያለው ከጂቡቲ ወደ ተለያዩ የኢትዮጵያ ክልሎች ውስጥ የትራንስፖርቴሽን ሰርቪስ የሚሰጥ ድርጅት ነው ማለት ነው። እነዚህን እንግዲህ በስሩ ይዞ በ2014 ዓመተ ምህረት ማለትም በኢትዮጵያ አቆጣጠር እንግዲህ ወደ ፕሮፐርቲስ አንድ እት ኩባንያ ክሪስ በማድረግ እንግዲህ ወደ ስራ ገብቷል። እንግዲህ ስለሱ ነው ዛሬ በሰፊው እናወራው ማለት ነው። መልካም ምን አዲስ ነገር አለ በዚህ ዙሪያ ላይ? እንግዲህ አሚባራ ፕሮፐርቲስ አሁን ላይ እየገነባ የሚገኘው ሳይት ወዳጅነት ፓርክ አጠገብ ነው የሚገኘው። በኋላ ስትሄድ አንተም ታየዋለህ። ሳይቱ በአጠቃላይ 35751 ካሬ ላይ ያረፈ መንደር ነው እየገነባን የምንገኘው። 35000 ማለት ነው። አንዳንድ ጊዜ በቁጥር ሲነገረ ትንሽ እንትን ይለኛል እስቲ በሚገባኝ። ኦልሞስት ስንት ኳስ ሜዳ ሆነ? ሰፊ መንደር ነው። ያው ዛሬም አንተን የጠራንበት ዋነኛው ሪዝን ያ ነው። ሰዎች በኮምፓውንድ ውስጥ የሚኖሩ ከጤናቸውም ጋር በተያያዘ ብዙ የሚያገኟቸው አድቫንቴጆች ይኖራሉ፣ ወደ በኋላ መለስበታለሁ። ሰው እንግዲህ ይሄ ኮምፓውንድ አንደኛ ሌክዥሪ የሆነ ሾፒንግ ሴንተር አለው። ወደ 11000 ካሬ ላይ ያረፈ ሞል አለ። ይሄ ሞል እንግዲህ እስከ ዛሬ እኛ ባሰብነው ሌቭል የተሰሩ ሞሎች እንግዲህ የሉም። ብዙም ሰፊ ሎቢ ያለው በጣም ሰፊ የሆነ መተላለፊያ ያለው ሞል እኛ ሀገር ብዙም የተለመደ አይደለም። ምክንያቱም ከአየር ስፔስ በጣም ውድ ከመሆኑ የተነሳ መተላለፊያዎችም ሱቆ ነው ታያቸዋለህ። መተላለፊያዎች ላይም ሱቆች እየተቀመጡ ምናምን ታያለህ። እሱን ሁሉ የሚያስቀር ሞል ነው እንግዲህ እዚህ ሳይት ላይ የምንገነባው ማለት ነው። ሌላኛው እዚህ ሳይት ላይ የምናገኘው ሆቴል አፓርትመንት አለ። ይህ ሆቴል አፓርትመንት ጀስት ዝም ብሎ እዚሁ ሀገር ያለ ብቻ ሳይሆን ኢንተርናሽናል ብራንድ ሆኖ ፍራንቻይዝድ ተደርጎ ወደ ሀገር ውስጥ የገባ ብራንድ ከዚህ ኮምፓውንድ ውስጥ ማለት ነው። ኮምፓውንድ ውስጥ የሚኖር ይሆናል። ይህ ምን እድል ይፈጥራል መሰለ? ከውጭ ሀገር መጥተው እዚህ ቦታ ላይ ለሚያርፉ ሰዎች ብዙ እድል ይሰጣል። ለምሳሌ እዛው ሆቴል አፓርትመንት ላይ የሚያደርሰው በሊፍት ብቻ በመውረድ ታች ሞሉን አክሰስ ማድረግ ይችላል። ሞል ውስጥ እንግዲህ የተለያዩ ሾፒንግ ሴንተሮች ስለሚኖሩ ለምሳሌ የተለያዩ እኛን የሚገልጹ የኢትዮጵያን ባህል የሚገልጹ ነገሮች እዛ ውስጥ የሚሸጡ ቢሆን ይሄ ሰው በቀላሉ እዛ ማግኘት ይችላል ማለት ነው። ከምግባችንም ከተለያየ ነገር ጀምሮ ማለት ነው። ሌላው እዚህ ኮምፓውንድ ውስጥ እንግዲህ ወደ 7 የሚጠጉ ሬዚደንሻል አፓርትመንቶች አሉ። እዚህ ጋር ነው እንግዲህ ቅድም እነግርሃለሁ አነሳልሃለሁ ያልኩ ማለት ነው። እንግዲህ እዚህ 7ቱ አፓርትመንት ውስጥ የሚኖሩ ነዋሪዎች G+4 ኮሚናል አላቸው። ይሄ ኮሚናል ውስጡ ኢንዶር ስዊሚንግ ፑል አለው። 2 ስዊሚንግ ፑሎች ይዛል፣ የባስኬትቦል መጫወቻ፣ የሜዳ ቴኒስ፣ ጂምናዚየም፣ እነዚህን ሁሉ ያሟላ ነው ማለት ነው። እንግዲህ ይህን ሁሉ አሟልቶ የያዘ መሆኑ ለየት ያለ ነገር ነው የሚሆነው ማለት ነው። እንግዲህ እንደ ኮምፓውንድ ሲኖር ልጅም ማሳደግ ሊኖር ይችላል። እኛ ራሳችንም ፊዚካል ኤክሰርሳይዝ መስራት ሊያስፈልገን ይችላል። ያው እኛ ሀገር እንግዲህ እንደምታውቀው ሰው ከታመመ በኋላ ወደ ፊዚካል ኤክሰርሳይዝ ወደ ሁሉም የሚመጣውና ግን እዚህ ሳይት ላይ በምንመጣበት ጊዜ ሰዎች እንደ ላይፍ ስታይል ሁሉ ጊዜም ኤክሰርሳይዝ እያደረጉ መኖር የሚችሉበት ኦፖርቹኒቲም ጭምር የተመቻቸ ነው። ነዋሪዎቻችን ጤናቸውንም እንዲጠብቁ ቦታ አዘጋጅተናል ለማለትም ጭምር ይመስላል። በሚገባ እንግዲህ እኚህን የመሳሰሉ ፋሲሊቲዎችን በውስጡ ይዘናል። ያው ብዙ ጊዜ እንግዲህ አዲስ አበባ ውስጥ በደንብ አስተውለህ አይተኸው ሊሆን ይችላል አፓርትመንት የሚኖሩ ሰዎች ብዙ ጊዜ ኮምፓውንድ ውስጥ ካልሆነ በስተቀር ሆቴል ውስጥ የሚኖሩ አይነት ፊሊንግ ይሰማቸዋል። ምክንያቱም አንድ አፓርትመንት መንገድ ዳር የተገነባ በሚሆንበት ጊዜ ሪሰፕሽን ይኖረዋል። በቃ ታልፋለህ ወደ ቤት ነው የምትገባው። ልጆች እንኳን መጫወት በሚፈልጉበት ሰዓት ስፔስ ስለማይኖር ልጆች መንገድ እየዘጉ ሁሉ ኳስ አስፋልት ላይ በሚጫወቱበት ሁኔታ ነው ያለው። ምክንያቱም ልጆች እንደ ልጅ ተጫውተው ማደግ ይፈልጋሉ፣ መቦረቅ ይፈልጋሉ፣ ብዙ ነገሮች ይኖራሉና እዚህ ኮምፓውንድ ውስጥ እነዚህ ነገሮች በጣም ፎከስ ተደርገውባቸው የሚሰሩ ነገሮች ይሆናሉ። ሌላው ለየት የሚያደርገው ነገር በኢትዮጵያ የመጀመሪያ የሆነው የአይስ ስኬቲንግ ወይም ደግሞ የበረዶ ላይ መንሸራተቻ እዚህ ኮምፓውንድ ውስጥ የተካተተ ነው የሚሆነው ማለት ነው። ይሄ የሊቪንግ ስታይሉን ወይም እዚህ ኮምፓውንድ ውስጥ የሚኖሩትን ሰዎች ሌቭል አንድ ስቴፕ
ከፍ የሚያደርግ ነው። ምክንያቱም እስካሁን አዲስ አበባ ውስጥ ኢትዮጵያ ውስጥ እንደዚህ ነገር ተሞክሮ አያውቅም በዚህ ሌቭል። ሶ ይሄ አዲስ ኤክስፒሪየንስ ይሆናል ማለት ነው። መልካም። አይስ ኬቲንግ እኔም ሰምቼ አላውቅም። ይሄም ሰማ የመጀመሪያ ጊዜ ነው እውነት ለመናገር። ነዋሪ ብቻ ሳይሆን ሌላውም ራሱ መጥቶ ለማየት የሚፈልግ ይመስለኛል። ከዚህ አንፃር እንግዲህ ሳይታችን መሃል ከተማ ውስጥ እንደመገኘቱ መጠን አንድ አስፋልት ብቻ በመሻገር የወዳጅነት ፓርክን መጎብኘት ይቻላል። ከዛ በመቀጠል ሊሴ ገብረ ማርያም ትምህርት ቤት እዛውኛ አጠገብ ይገኛል። ጠጋ ብንል ዘውዲቱ ሆስፒታል በላይኛው ብናይ ጥቁር አንበሳ፣ እንደዚሁም ከፍ ብለን ብንሄድ ወደ ፒያሳ አድዋ ሙዚየምን ማስጎብኘት የሚችሉ እንደዚሁም ደግሞ አብርሆት መጽሐፍት ቤት በዛው በአጭር ርቀት ውስጥ የሚገኙ ናቸው። እንደዚሁም ትልቁ የቤተ መንግስትም እዚሁ በቅርበት ላይ ይገኛል። ሞር ደግሞ ወደ ሆቴልም ብንፈልግ ተሻክረን ሸራተን አዲስን ማግኘት እንችላለን። ሶ እነዚህ ሁሉ በቅርብ ርቀት ላይ ማግኘታችን እንግዲህ ለየት ያለ ያደርገዋል ብዬ አስባለሁ። ጥሩ አጋጣሚም ይሆናል ማለት ነው። በዋጋው ዙሪያ ያለውን ነገር ብታብራራልኝ። አንዱ ለየት የሚያደርገው ነገር እሱ ነው። እንግዲህ ዋጋ ስንል ብዙ ጊዜ ዋጋ ውድ ነው ብለን ለመናገር ለምንከፍለው ዋጋ ወይም ደግሞ ለምንከፍለው ያልሆነ ክፍያ ሶ የእኛም ፕራይስም ከዚህ አንጻር ተመጣጣኝ የሆነ ክፍያ የሚገኝበት ነው ማለት ነው። ለምሳሌ እኛ ሳይት ላይ ዝቅተኛው ካሬ ለምሳሌ 95 ካሬ ባለ አንድ መኝታ ማየት እንችላለን። 95 ካሬ ወደ 14 ሚሊዮን ብር። እሱን እንግዲህ በ1.4 ሚሊዮን ቅድመ ክፍያ፣ ቀሪውን ክፍያ በሶስት ዓመት ውስጥ ያለምንም ወለድ መክፈል የሚችሉበት አማራጭ አለ። እንደዚሁም ደግሞ ከፍም እያሉ ሲኬድ እስከ ፔንትሃውስ ድረስ ማለትም እስከ 624 ካሬ ድረስ ቤቶች እዚህ ሳይት ላይ ይገኛሉ። እንግዲህ ሰዎች እንደ ቤተሰቦቻቸው ሳይዝ እንደሚፈልጉበት፣ ሌላኛው እንደ ኢንቨስትመንት አማራጮቻቸው እንደ ፍላጎታቸው ቤቱን ለሬንታል ነው ወይስ ራሴ ለመኖር ነው የሚለውን ነገር ቼክ አድርገው ከተቀመጡት ፕሮዳክቶቻችን ውስጥ አፎርድ የሚያደርጉትን መውሰድ ይችላሉ ማለት ነው። እንዳቅማቸው ሁሉም ለሁሉም አዘጋጅተናል እንደማለት ነው። አዘጋጅተናል በሚገባ። ኦኬ። ይሄ ቤት በምን ያህል ጊዜ አልቆ ለህብረተሰቡ አንድ ሰው ቢገዛችሁ በምን ያህል ጊዜ ውስጥ ማስረከብ ትችላላችሁ? ኦኬ፣ በጣም ጥሩ ጥያቄ ነው። እንግዲህ በኋላ ወደ ሳይት ስትወጣ በደንብ ቪዚት አድርገዋለሁ። መጀመሪያ እየገነባ ናቸው የሚገኙ ሁለት ቢልዲንጎች አሉ። አንደኛውን ኦልሞስት ጣራውን ለመዝጋት ሶስት ፍሎር ብቻ ነው የሚቀረ፣ 14ኛ ላይ ደርሰናል። ሌላኛውን ደግሞ ሶስተኛ ፍሎር ላይ ደርሰናል። ወደ ሶስተኛ ፍሎር የሚያደርሰውን ግንባታ እያከናወንን ነው የምንገኘው። እነዚህን ሁለቱን ቢልዲንጎች በአንድ ዓመት ከዘጠኝ ወር ጊዜ ውስጥ እናስረክባለን። ቀጣዩን አዲስ የወጣ ብሎክ አለ በቅርብ ጊዜ ውስጥ ዳሎድ ብሎክ በ36 ወራት ወይም ደግሞ በሶስት ዓመት ጊዜ ውስጥ የምናስረክብ ይሆናል ማለት ነው። እንደ አጋጣሚ ለምሳሌ ከተባለው ጊዜ በላይ የሚፈጅበት ሁኔታ ሊያጋጥም ይችላል በእናንተ ፕሮፐርቲስ? ያው ብዙ ጊዜ ኮንስትራክሽን ላይ እንግዲህ የመዘግየት ሁኔታዎች የሚፈጠሩት በሁለት ሪዝን ነው። አንደኛው ያው ናሽናል የሆነ ችግር፣ የአቅርቦት ችግር ከተፈጠረ ብዙ ጊዜ ሊዘገይ ይችላል። ሌላኛው ችግር የሊኩዊዲቲ ወይም ደግሞ የገንዘብ ችግር በሚኖርበት ጊዜ ኮንስትራክሽን ሊጓተት ይችላል። ሶ እዚህ ጋር ስንመጣ የመጀመሪያው የሊኩዊዲቲውን ጉዳይ ካምፓኒያችን የመጀመሪያዎቹን ሁለቱን ብሎኮች መሸጥ ከመጀመሩ በፊት ኦልሞስት ስምንተኛ ፍሎር ድረስ ገንብቷቸዋል ማለት ነው። ስለዚህ ከደንበኞች በሚሰበስበው ገንዘብ አይደለም አሚባራ ቤቶችን እየገነባ የሚገኘው። አሚባራ ኦልሬዲ በራሱ ፋይናንስ በደንብ ሊኩዊድ የሆነ ካምፓኒ በመሆኑ ኮንስትራክሽኑ በደንብ እያሳለጠው ነው የሚገኘው። ሶ አሁን ባለው ትሬንድ በደንብ ሄደን ሳይቱ ላይ ብናይ በየአስር ቀኑ አንድ ፍሎር እየተሞላ እየሄደ ነው ያለበት ማለት ነው ሁኔታ። ሶ ከዚህ አንጻር በደንብ ብናየው ሳይቱ ቀድሞ የመረከብ እንጂ የመዘግየት ሁኔታ አይኖርም ማለት ነው ሳይታችን ላይ። ይሄ እንግዲህ ካምፓኒው ካለው አቅም ጋር የተገናኘ ሁኔታ ነው ማለት ነው። ቅድመ ዝግጅቶችስ አሉ በዚህ ሁኔታ ላይ? ለምሳሌ አቅርቦት ችግር እንዳይኖር ቀድሞ የሚገዙ እቃዎች ወይም ደግሞ ምክንያቱም እንደነገርከኝ ከሆነ በራሱ በጀት ስለሆነ እየሰራ ያለው ካምፓኒው እነዚህ ነገሮች ላይ ቅድመ ዝግጅቶችን አድርጓል? አንደኛው ችግር ሊኖር የሚችለው አቅርቦት ችግር ነው ስላልከኝ ነው። ትልቁ እንግዲህ ሳይቱ ላይ የሚሄደ በኋላ ታይዋለህ። ትልቁ የራሶችም አሉ እንደዚሁ የብረት ከፍተኛ የሆነ ክምችት ኦልሬዲ ያስገብተናል ወደ ሀገር ውስጥ ለሚቀጥለው ብሎክ፣ ስፔሻሊ ለዲ ብሎክ አሁን ኤክስካቬሽን ላይ ለሚገኙ
ከፍተኛ የሆነ ዝግጅት ተጠናቋል። እነዚህም ብሎኮች የሚያስፈልጋቸው ኮንስትራክሽን ግብዓት ሁሉ ዝግጁ ነው የሚሆነው። ምናልባት ብራት ነው መታስገባው እንጂ ሲሚንቶ በየጊዜው አዳዲስ ነው የሚገባው። ምን ለምን ረጅም ጊዜ ስቶር መሆን የሚችል ነገር ስላልሆነ ማለት ነው። ሲሚንቶ ሰው ብረት በሚያስፈልገው መጠን ይዘናል ማለት ነው። መልካም ሰፋ ያለ ነገር ነግረኸኛል። እስቲ መጨረሻ ላይ ማለት የምትፈልገው ነገር ካለ ፈዚ በስተ መጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? ኢትዮጵያ ውስጥም ያላችሁ ወይም ደግሞ ከሀገር ውጭም ሆናችሁ የእኛም ፕሮዳክት መግዛት የሚፈልጉ ደንበኞች በአካል እንኳን መምጣት ባይችሉ በወኪሎቻቸው አማካኝነት ቤቶችን መግዛት ይችላሉ። ኢቭን ወኪሎቹም እንኳን ባይኖሯቸው በሚቀርቡት ሰው ሳይቱን ካስጎበኙና ካዩ በኋላ እዛው ሀገር ሆነው አግሪመንቶችን በዲቴል ልከን መፈረም የሚችሉበት ሁኔታ የተመቻቸ በመሆኑ ታች በመናስቀምጣው ስልክ እየደወሉልን በዋትስአፕ፣ በቴሌግራም፣ በቫይበር በተለያየ መንገድ እኛ ማግኘት ይችላሉ። ጥያቄዎች ካሏቸው መጠየቅ ይችላሉ። እኛ እንደ ካምፓኒ ምንድነው ዋና አላማችን? ሰዎች መግዛት የሚፈልጉትን ቤት በሚገባ አውቀው ማማከር የሚፈልጉትም ካለ በትልቁት መንገድ አማክረው ጥያቄዎቻቸው ሁሉ ተመልሰው ረክተው ቤት እንዲገዙ ነው የምንፈልገው። ከዚህ አንጻር አስፈልጊውን መረጃ 24 ሰዓት እየሰጠናቸው እንገኛለን። ስለዚህ በዚህ አይነት መንገድ እኛም ኮሙኒኬት ማድረግ ይችላሉ ማለት ነው። እሺ እንግዲህ ይሄን ያልካወራን ደግሞ አሁን ደግሞ የተቀረውን በቦታው ላይ ሆነን የበለጠ መረጃ ለህብረተሰቡ እናደርስ ምን ይመስላል? በጣም ጥሩ። እንግዲህ ወደ ሳይት ልካለው። እዛ እንግዲህ ጎበዝ የሳይት ባለሙያ አለ፣ እሱ በደንብ ገለጻ ያደርግልሃል። እንግዲህ ወደዛ ነው። እሺ መልካም እንዴት ስለነበረን ቆይታ በጣም አመሰግናለሁ። እስቲ ፊልዱን ደግሞ ታዩና ሞክራና። እሺ መልካም ጊዜ። እሺ እሺ ውድ ተመልካቾቼ እስካሁን የተከታተላችሁት እንግዲህ አሜባራ ፕሮፐርቲስ በቢሮአቸው ተገኝቼ ያስረዱኝን ነገር ተከታትላችኋል። አሁን ደግሞ በሳይታቸው ተገኝቼ እዚህ የተመደበልኝ አንድ ኢንጂነር አለ። ሰፋ ያለ ማብራሪያና መግለጫ ከኢንጂነሩ ተሰማላችሁ ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ በደንብ ተከታተሉ። ጤና ይስጥልኝ። እንዴት ነህ ኢንጂነር? እንኳን ደህና መጣ ዶክተር። እንኳን ደህና ቆያችሁኝ። እሺ እንግዲህ እናንተ ቢሮ ተገኝቼ ሰፋ ያለ መረጃዎችን አግኝቻለሁ። አሁን ደግሞ በሳይቱ ተገኝቼ ያለውን ሁኔታ ካንተ ለመስማት ነው። እኔም ተመልካቾችም እንዲያዩት ወይም እንዲሰሙት ሰፋ ያለ መግለጫ ካንተ እጠብቃለሁ። ችግር የለው። ምን ያለውን ነገር ስለ ፕሮጀክቱ ምን ይመስላል የሚለውን ነገር በደንብ አድርጌ ያስረዳሃለሁ። እዛም ያለውን ነገር በደንብ እንደተረዳ ሰምቻለሁ። ስለ አከፋፈሉ፣ ስለ ሎኬሽኑም፣ ስላለውም ደግሞ የአፓርትመንት አማራጭም በደንብ ሰፋ ያለ ማብራሪያ እንደወሰድክ እገምታለሁ። መጥቼ ሳይሆን በጣም ደስ ብሎኛል። ሎኬሽኑ ያለበት ቦታ እንደውም መሀል ከተማ ላይ ነው። ደስ ይላል። ብዙ አዋሰኞች አሉ። የኢትዮጵያ ንግድ ባንክ እዚህ ጋር ይታየኛል፣ ሸራተን እዚህ ጋር ይታየኛል፣ ቤተ መንግስትም እዚህ ጋር አለ። እንግዲህ ሁሉም አቅራቢያ በአጠቃላይ ያለንበት ሳይት ከየትኛውም ነገር ከመዝናኛውም ብትል ከሆስፒታሎች፣ ከትምህርት ቤት ኢቭን ከቢዝነስ ተቋማት ዎኪንግ ዲስታንስ ላይ ያለ ትልቅ ራሱን የቻለ ኮምፓውንድ በከተማችን ላይ እንደዚህ የተለመደ አይደለም። በቁጥር በጣም አነስተኛ ናቸው። ዳውንታውን ላይ ኮምፓውንድ ያላቸው ሪል ስቴቶች በጣም ጥቂት ናቸው። በቁጥር አንድ ሁለት ብለ የምጠቅሳቸው ናቸው። ይሄኛው አንዱ ነው። ከዛ ደግሞ በዋናነት መሀል ላይ በቃ የከተማው እምብርት ላይ የሚገኝ ትልቅ ፕሮጀክት ነው። ለከተማውም ድምቀት የሚሆን ውበት ያላቸው በጣም የሚገራረሙ ዘመናዊ ህንፃዎች ናቸው እዚህ ጋር የሚገነቡት ማለት ነው። ስለዚህ እንዳልከው እዚህ ጋር ፍሬንድሺፕ ፓርክ አለ። እዚህ ጋር በዚህ ሳይድ ደግሞ ሊሴ ገብረ ማርያም ትምህርት ቤት አለ። በዚህ ጋር ሆስፒታሎች አሉ። የኢትዮ ፖስት አለ፣ ኢትዮ ቴሌኮም አለ፣ ንግድ ባንክንም እንደምታየው ነው። እና በመሰረታዊነት የሚያስፈልጉን ነገሮች ያሟላ ሳይት ነው ሳይታችን። ስላላችሁበት ደረጃ እና ስለ ግንባታው እንዲሁም ደግሞ ስለ ህንፃዎቹ ያለውን ነገር እስቲ አጠር ያለ። እሺ በሚገባው እንግዲህ ግቢው በአጠቃላይ ወደ 35751 ካሬ ላይ ነው የሚያርፈው። በጣም ገዘፍ ያለ ኮምፓውንድ ነው የሚሆነው። በዛ ውስጥ 9 ሃይራይዝ ቢልዲንጎች ይኖራሉ። እነዚህ 9 ሃይራይዝ ቢልዲንጎች እንዳልኩ ለከተማውም ድምቀት ናቸው። ባለ 17 ፍሎር አለ፣ ባለ 24 አለ፣ 26 ፍሎር አለ፣ እንዲሁም ደግሞ ባለ 44 ፍሎር የሆነ ቢዝነስ ታወር ይኖረናል። ከምንገነባቸው እነዚህ ሃይራይዝ ቢልዲንጎች ወደ 8 የሚሆኑት አፓርትመንቶችን የሚይዙልን ብሎኮች ናቸው። ስፔሻሊ ስድስቱ እነዚህ ሬዚደንሻል ብሎክ ከምንላቸው ስድስቱ ሙሉ ለሙሉ ሬዚደንሻል ብሎክ ናቸው። ምንም አይነት የቢዝነስ ተቋም በስራቸው አይኖርም። ስለዚህ ሰላማዊ የሆነ
ኑሮን ማካሄድ የሚችሉበት ሁኔታ ነው የሚፈጠረው ነዋሪዎች ኦን የሚያደርጉት ባለቤቶች ማለት ነው። ከዛ በዘለለ ወደዚህ ወደ ፖስታ ቤት መንገዱ ላይ ደግሞ የሚያርፉ ሁለት ብሎኮች ይኖሩናል። እስከ ግራውንድ ፕላስ 3 ድረስ የሚያያዝ አካል አላቸው። እዛ ላይ ሾፒንግ ሞል ይኖራል። 11000 ካሬ ላይ የሚያርፍ በጣም ግዙፍ የሆነ ሾፒንግ ሞል ይኖራል። አንድ ቢዝነስ ታወር ደግሞ እዚህ የገባህበት በርጋ ፊቱን ወደ ፍሬንድሺፕ ፓርክ አዙሮ የሚቆም በውስጡም ሆቴሎች የሚኖሩበት ኮሜርሻል ሱቆች ቢዝነስ ኦፊሶች የሚኖሩበት ያለንን ራሱ ሬስቶራንት መጨረሻው 44ኛ ፍሎር ላይ ነው የሚሆነው። ሙሉ ለሙሉ ከተማውን 360 ዲግሪ ማየት የሚችል በጣም ዘመናዊ የሆነ ቅንጡ የሆነ ሬስቶራንት ማያዝ የሚችል ቢልዲንግ ይኖረናል። የድርጅቱ ሄድኳርተር እዚሁ ብሎክ ላይ ነው የሚሆነው። ከዛ በዘለለ ግቢው ላይ ከነዚህ በመሰረታዊነት እዚህ ጋር የንግድ ተቋማቶች ይኖራሉ። አሁን የመጀመሪያው ፌዛችን እንደምታየው ብሎክ ኤ እና ቢ ኤርታሌ ብሎክ ይባላሉ። እነዚህ ሁለቱ ብሎኮች ባለ 17 ፍሎር ነው የሚሆኑት፣ ትዊን ታወር ናቸው። ከግራውንድ ፍሎር ድረስ ፓርኪንግ ነው የሚሆነው። የተያያዘ አካል አላቸው እንደምታየው። ፊት ለፊት የማየው ከታች ያለው ፓርኪንግ ነው። ፓርኪንግ ነው። ዩኒቶቹ የሚጀምሩት ከፈርስት ፍሎር ላይ ይሆናል። ብሎኮቹንም ኤ ቢ ብለን የምንጠራቸው የምንከፍላቸው ፈርስት ፍሎር ላይ ይሆናል። አፓርትመንቶቹም ያው የሚጀምረው እንዳልኩ ፈርስት ፍሎር ላይ ይሆናል ማለት ነው። ወደታች 3 ቤዝመንት አለው። ግራውንድ ፍሎር ድረስ ፓርኪንግ ነው። አራት ወለል 3200 ካሬ ላይ ያረፈ ፓርኪንግ ይኖረናል ማለት ነው። ስለዚህ ፓርኪንግ እጥረት ግራውንድ ጀምሮ እስከ መሃል ድረስ አራት ወለል ነው። አራት ወለል 3 ቤዝመንት ከታች ስላለ ማለት ነው። ስለዚህ ትልቅ ነው የሚሆነው። ሌሎቹም ደግሞ የምንገነባቸው እስከ አሁን እዚህ ጋር ብሎክ ዲ የወጣ ብሎክ ስለሆነ እዚህ ኤክስካቬሽን ኦልሬዲ የተጀመረበት እስከ ግራውንድ ፕላስ 1 ድረስ ፓርኪንግ ነው። ቤዝመንቶችም ይኖሩታል። ግራውንድ ፕላስ 1 ድረስ ፓርኪንግ ይኖረዋል። ከዛ ደግሞ ፓርኪንጉን ለማስፋት ደግሞ ከዛ በተጨማሪ ኢሊቬትድ የሆነ ፖዲየም ይኖረዋል። እንደዚህ ወጣ ያለ ስትራክቸር ይኖረዋል። ስለዚህ ፓርኪንግ እጥረትም አይኖርባቸውም ማለት ነው ነዋሪዎች። እሱ ብቻ አይደለም የፓርኪንግ ግልጋሎት ጀስት እነዚህ አነስ ያሉ ቤት ተሽከርካሪዎች ብቻ እንዲገቡና እንዲወጡ ሳይሆን በመሰረታዊነት ሰው ሊታመም ይችላል፣ አደጋ ሊደርስ ይችላል። እሱንም ታሳቢ ያደረገ ነው። አብዛኛውን ጊዜ የምንቸገርበት ነገር ምንድነው? እንደዚህ የጋራ መኖሪያ ቤቶች ጋር ሰው ሲታመም ወይም ደግሞ አደጋ በሚደርስበት ጊዜ መግቢያ እናጣለን። ለምሳሌ መኪና የሚገባበት ወይም ደግሞ ያ ነገር ያስቸግራል። በትክክል ይህ ቤት ታዲያ አሚባራ ይህንን ምን ይቀርፋል ብለህ ታስባለህ? እንግዲህ በመሰረታዊነት እነዚህን ነገሮች ታሳቢ ያደረገ ነው። ብዙ ቦታ ጥናት ተደርጓል ስራ ይሄ ፕሮጀክት ከመጀመሩ በፊት እና እንዳልከውም እነዚህ አይነት ክፍተቶች አሉ። ኢቭን በጣም ትልልቅ ግዙፍ የምንላቸው ሆቴሎችም ሳይቀር እንደዚህ አይነት ክፍተቶች አለባቸው። የእኛ ግን ምንድን ነው ይሄ ፓርኪንግ ኤሪያችን ላይ ሲሊንግ ሄቱን በጣም ከፍ ያለ ስለሆነ ጥሩ ቬንቲሌሽን ከመፍጠር በዘለለ ኤኒ ተሽከርካሪ አንተ እንዳልከው የእሳት አደጋ ተሽከርካሪዎች፣ አምቡላንስ ገብቶ መውጣት እንዲችሉ የሚያስችል ከፍታ አላቸው ቤቶቹ። ሊፍቶቻችንም ወይም ኢሊቬተሮቻችንም ይህንን ታሳቢ ያደረገ ነው። እንደውም ውስጥ ለውስጥ በጣም ዋይድ ነው፣ ሰፊ ስለሆነ ወደ 3 ሜትር ከ20 አካባቢ ስፋት ስላለው ስትሬቸር ገብቶ መውጣት ይችላል። የሆስፒታል አፓርትመንት እንችላለን። በትክክል ነው ገብቶ መውጣት ይችላል። ደግሞ ያሳሰበኝ ነገር ምንድን ነው 17 ፍሎር ነው አይደለ? እንግዲህ ሊፍት እንዴት ነው? ምክንያቱም 17 ፎቅ ድረስ መብራት ሊጠፋ ይችላል። ትክክል። ውሃ እዛ ድረስ ላይወጣ ይችላል። ትክክል። ከዚህ አንጻርስ ምን የተዘጋጃችሁበት ነገር አለ? እንግዲህ ከመብራት አንጻር እንዳልከው እኛ አሁን ለዚህ ለኮምፓውንዱ የተወሰኑ 2-3 ጀነሬተሮች ባካፕ ጀነሬተሮች ሳይሆን የምንጠቀመው ኤቭሪ ብሎክ የራሱ የሆነ ባካፕ ጀነሬተር ይኖረዋል። ከውሃ አንጻር ደግሞ ሁለት መስመር ነው የሚኖረው። አንደኛው ከተማ አስተዳደሩ የሚያቀርበው የውሃ መስመር ይኖራል። ሌላው ደግሞ እነዚያን ነገር ደግሞ ለሙሉ ከተማውም ስለሆነ ያን ነገር በኤቭሪ ዴይሊ ለማግኘት በጣም ስለሚቸገር ያ የውሃ መቆራረጥ እንዳይኖር ደግሞ የራሱ የሆነ የከርሰ ምድር ውሃ ይኖረዋል ግቢ። ስለዚህ ከውሃ መቆራረጥም ጋር ይህን ታሳቢ ያደረገ ነው ማለት። ስለዚህ ውሃም አይቆራረጥም፣ እንደዚሁ መብራትም አይቋረጥባቸውም ማለት ነው። የሚያሳስብ ነገር የለም። እንግዲህ ውስጥም ገብተን እንዳየ ነው እንደምታዩ ታች ላይ ያለው ከፍታው 3.7 ነው ቅድም ያወራ ነው። ስለዚህ የትኛውም ተሽከርካሪ እንደ ልቡ ይሄ ፓርኪንግ ነው። የኛው ወደ ታች ወደ ቤዝመንት ስለሆነ ያየው ታው ታች ቤዝመንት ያለ ነው፣ ከመሬት በታች ነው። የኛው እንግዲህ ወደ መሬት እየወጣ ነው፣ ወደ ግራውንድ ፍሎሩ ማለት ነውና ይሄኛው ስንገባ እንዳየኸው የመግቢያው ነው። በዛ ደግሞ መውጫ ራምፕ አለው ሌላው። ስለዚህ የመኪናዎች እንቅስቃሴ አይስተጓጎልም ማለት ነው። ከዛ በኛው ነው አይቻለሁ። አዎ ከኮለን ያለውም ቅድም እንዳወራው 8 ሜትር ክፍተት ስላለው
ከፍታውም እንደዚህ ትልቅ ወደ 3.7 ስለሆነ ሽከርካሪዎች እንደልባቸው ኢዚሊ መንቀሳቀስ ይችላሉ ማለት ነው። ታየው በጣም ከፍታ በጣም ከፍ ያለ ነው። መኪና አቃጭኖም መግባትም ይችላል በጣም ሰፊ ነው። ቴንክ ዩ አሱ ነው ተክ እነሱንም ታሳቢ ያደረገ ነገር ነው። አዎ ለዚህም ያው ቀደም እንዳልኩ ያንን ይሄ የሊፍቶቹን ስፋት ማየት እንችላለን ማለት ነው። ወጣ ወደ ነው እንግዲህ ቀደም ታች ላይ እንደነገርኩል የሰርኩሌሽን ኤሪያው መሃል ላይ ስለሆነ ኤቭሪ አፓርትመንት ህንጻውን ነው የሚዞረው። እንደምታዩ ናቹራል ላይት በደም ከመጠን በላይ ያገኛሉ ማለት ነው። ቀደም ለመናገር እንደሞከርኩት ቤታችን ላይ ምንም አይነት መሃል ላይም የሚገባ ኮለን አይኖርም። በደም ፍሪ ስፔስ ይኖረናል ማለት ነው። ቤታችንን እንደልባችን መጠቀም እንችላለን። ስላቡንም እንደምታዩ ሶሊድ ሆኖ ፍላት ስላብ ነው። ተሻጋሪ ቢሞችም የሉበትም። ስለዚህ ወረድ ብሎ ተንጠልጥሎ የሚያስጠላን ከውበትም አንጻር ከላይትም አንጻር ደግሞ ላይት አይሰበርም ማለት ነው። ስለዚህ ቆንጆ የሆነ ለቀቅ ያለ ቤት ነው የሚኖረን። ቀደምም ለመናገር እንደሞከርኩት ወደ ሊፍቶቻችን አንተም ያነሳቸው ጥያቄዎች ነበሩ፣ ሳይዛቸውንም ጠቅሼልሃለሁ። ግን እግረ መንገዳችን በዛው ይሄኛው በዛኛው ሳይድ እንዳየነው አንደኛው ስቴራችን ሌላኛው ደረጃችን ነው የሚሆነው። እዚህ ጋር እንደምታዩ ሙሉ ለሙሉ ሺሮል ነው የዞረው። በብሎክ ወርክ የተሰራ አይደለም፣ ኮንክሪት ሙሌት ነው የሆነው። በዚህም ሳይድ ያለው በዛም ሳይድ ያለው የአደጋ ጊዜ መውጫ መሆን እንዲችሉ ፕሬዥራይዝድ ስቴር ነው የሚሆኑት። ስለዚህ የአደጋ ጊዜ መጠለያ መሆን ይችላሉ። ስሞክ ፕሪቨንት ያደርጋሉ ማለት ወደ ውስጥ እዚህ ጋር የሚነሳው አደጋ ያለው ጭስ ወደ ውስጥ ገብቶ እዛ የተጠለለውን ሰው እንዳያገኘው ይረዳል። በዚህ ሳይድ ናቸው ኤሌቬተሮቹ ያሉት። ማየት ይችላል። በጣም ሂውጅ ናቸው። ቀደም እንዳልኩ ስትሬቸር ገብቶ መውጣት ይችላል። ከዛ በዘለለ ሁለቱ እቃዎች መያዝ የሚችሉ ናቸው። የሰውን ቁጥር ደግሞ በዛ ያለ መሸከም የሚችሉ ናቸው ማለት ነው። ስለዚህ ከሞላ ጎደል እንግዲህ ይህን ይመስላል። ዶክተር ቆንጆ፣ ጥያቄም ካለ ያው ማንሳት ይችላል። ቤተሰቦችን ማወቅ የሚፈልጉት ነገር አንተ መጠየቅ የምትችለው ነገር ካለ መጠየቅ ይችላል። እሺ፣ እውነት ለመናገር እስካሁን የሰጠኝ መረጃ በጣም ሰፋ ያለ ነው። እንደውም አልጠበቅኩም የሚያል እና ሰፋ ያለ መረጃ አግኝቻለሁ። በጣም ቆንጆ ቤት እንደሆነ በጣም ደስ ይላል። በጣም እኔም እንግዲህ መጥተህ ስላየህን እና ቤተሰቦችም እንዲያዩ ስላደረግ በጣም እኛም ደስተኛ ነን። እንግዲህ አመሰግናለሁ። ስለመጣ በጣም አመሰግናለሁ ስላሰብ። መልካም ጊዜ ይሁንልሽ። ውድ ተመልካቾቼ እስካሁን ያያችሁት እንግዲህ ከአሚባራ ፕሮፐርቲስ ጋር የነበረን ቆይታ ነው። በፕሮግራሙ ሰፋ ያለ መረጃ እንዳገኛችሁበት ተስፋ አደርጋለሁ። ከዚህ የበለጠ መረጃ መጠየቅ የምትፈልጉ ከሆነ ከታች ባለው ስልክ ቁጥር መደወል ትችላላችሁ። እስካሁን አብራችሁኝ ስለነበራችሁ እና ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።